يا أدوادل لما اللاوت تقول حسب يا قنات صفو كبر كم غور راو بلاي مهونونا دلوم يا عندنا تتأذن دهونا يا دلا يونيورسيتي يا تاريخ ناكرس أستردار تمرت كفل ممرقة مچو إلالينا دكتور أرقا لمولو قلصوهل أدوا يزمتو أدواوان باين ورون ورو زاري أني أماري نيا لنناقرم ورومي نيا يمين ناقر ورومي نيا يناقرم تقري نيا يمين ناقر وتقري نيا يناقرم ደቡብ ኦሞ አካባቢ የራሳቸው ቋንቋ የሚናገሩ ህዝቦች ቋንቋቸውን አይናገሩም። ስለዚህ አዳውያን ለኛ ማንነት ብቻ ሳይሆኑ እስትንፋስ ነው። አንዳንድ ጊዜ ማንነት በመንለብሳቸው ልብሶች በመንናገራቸው ነገሮች ይገለጻሉ። ነገር ግን በኔ እምነት የታሪክ አስተማሪ ስለሆንኩ ብቻ አይደለም በዛ ትውልድ ውስጥ አልፌም ስለመጣው ለኔ አድዋ እስትንፋስ ነው። ዛሬ ምን ተነፍሰው እስትንፋስ እና ሳምባችን እነዛ አዳውያን የሰሩት ትልቅ ድል ነው። ለሀገራዊ አንድነታችን የመጀመሪያው ኮር የሆነ ዋና ሐሳብ አድዋ ላይ አብረን ሄድ ነው አብረን ያሸነፍ ነው አብረን ባንሆን ኖሮ አናሸንፍ ነበር። ዛሬም ሀገራችንን ኢትዮጵያን ስሟን እንዳጠፋ ምክንያቱም ማሸነፍ የተቻለው በኢትዮጵያ ነው። ስለዚህ አድዋ ላይ አንድ ላይ ነው ያሸነፍነው ዛሬስ ኢትዮጵያን አንድ ላይ ነው የኔ አስተዋጽኦ አለበት ራሴ መናቀልብኝ መጀመሪያ ሁሉም ሰው ያንዳንዱ ሁለት እጅና ሁለት እግር ነው ያለው ባይደል ሊሆን ይችላል ሌላ እግር እንጂ የለው። ስለዚህ ነጮቹ በአሁኑ ሰዓት ያንዳንዱ ሰው ኮንትሪቢዩት ያደረገው አገር እንደሚገነባ ያውቃሉ። እኛም ደግሞ ይሄን መልመድ አለብን። እኛም ማወቃለን እንችላለን ጥቁር ባስተሳሰቡ ኋላ ቀርቶ አያቅም በሴራ ነው እንጂ። የዲላ ዩኒቨርሲቲ ፕሬዝዳንት ጽፈት ቤት ኃላፊ ዶክተር መሳይ ፍቅሩና በዩኒቨርሲቲው ማይብረሰብ ትምህርትና ስነሰብ ኮሌጅ የታሪክና ዓለም አቀፍ ጉዳዮች ተመራማሪና መምህር ዶክተር አብዱል መሐመድ አሊ እንደገለጹት የዛሬው ትውልድ የአባቶቻችንን አኩሪ ድል በመገንዘብ በርካታ አድዋዎችን ለመድገም ሊሰሩ እንደሚገባ ነው። የካራችን የሆኑ ብዙ ነገሮች አሉ ወደ ጎን ያስቀመጥናቸው አዋራ የለበሱ ብዙ የጋራ ታሪኮች አሉ። ስለዚህ ያንን አዋራ ያነሳን አገርን በጋራ ያስቀጠለን መሆኑን ለትውልድ ማስተላለፍ ይገባናል። አባቶቻችን መስዋዕትነት ከፍለው ነው እዚህ ያደረሱን። ይሄንን ደግሞ ቀጣዩ ትውልድ ማወቅ አለብን። ቀጣዩን ትውልድ ማስተማር ብቻ ሳይሆን ታሪክን ማስተማር ብቻ ሳይሆን ታሪክ ሰርተንም ለቀጣዩ ትውልድ እናስተላልፍላ። ታሪኩን የማያውቅ ትውልድ ከብዙ ሴቶች መካከል እናቱን በማይለይ ህፃን ይመሰላል ይባላል። ስለዚህ ታሪካችን ትናንት ወደ ነገ ለመሄድ ትናንት ማወቅ ግድ ስለሚለን ዛሬን ተንከቀለ ማወቅም ትናንት ማወቅ ግድ ስለሚለን በትናንት በዛሬና በነገ መካከል ተፈጥሯዊ ጥብቁርኝት ስላለ ትንሽ ወደ ኋላ ዞር ይያን ማነታችንን ለማየት ይረዳናልና ምክንያቱም አድዋ የአንድነታችን መሰረት ነው ስንል አሁን ህዳሴ ግድብንም የሰራ ነው በአንድነታችን ነው። ሶ የህዳሴ ግድባችን የአንደኛው ክፍለ ዘመን ሌላው አድዋ ነው። ስለዚህ ተመሳሳይ ተላላቅ ክስተቶችን ወይም ደግሞ ታላላቅ ድሎችን ለመጎናጸፍ አንድነታችን መሰረት ነው። ለአንድነታችን መሰረት ነው ከትናንትናው የአያቶቻችን ህብረት መማር አለብን። ስለዚህ አድዋ ለትውልዱ አዲስ ትውልድ ለመቅረጽ አድዋን በአዲስ መልክ ለትውልዱ በስርዓት ማስተማር አለብን ብያምናለሁ።